እንደዚህ አይነት ጦረኛ አባቶች ያሉና አልመሰለንም። አሁን ጦረኝነቱ ከማን ነው የመጣው ነው ጥያቄው? ከኛ አይደለም ጦረኝነቱ የመጣው። ኢትዮጵያ ውስጥ ለምንድን ነው በአንድ አማርኛ ብቻ ተጠፍራ የምትቀመጠው ነው የኛ ጥያቄ በነገራችን ላይ ማለት ነው። አሁን የኛ ጥያቄ ምንጩ ሰዎች እንደሚሉት ፖለቲካ አይደለም። መሳሪያ መተኮስ በሚገባቸው ቦታዎች ላይ እየተኮሱ አላግባብ ደውል እየደወሉ አላግባብ በጾም ውስጥ ሰዎች ጥቁር እንዲለብሱ ያደረጉ አድማ እንዲመቱ ያደረጉ እንዲያምጹ ያደረጉ ችግር የፈጠሩት እነሱ ናቸው። በውስጥ ለውስጥ ደግሞ የጎጃሙን ሹመት ሲደግፉ የነበሩ ሊቃነ ጳጳሳት እኮ እንዳሉ እናውቃለን እኮ በሲኖዶሱ ውስጥ ማለት ነው። ከቤተክርስቲያኒቱ እምነት ውጪ ያሉ ቤተክርስቲያኒቱን የተቃወሙ በጣም ብዙ እልቂት ጎንደር ላይ የተከናወነባቸው በሱስንዮስ ዘመን ህዝብ ያለቀበት ይሹ ነው። የቅባትና የጸጋ ጉዳይ ማለት ነው። እኛ እውነቱን ስንገልጽ ግን ጦር አለመያዛችን እንዲረጋገጥልን እንፈልጋለን። እንደውም ሰላማችንን የበጠበጠው ቤተክርስቲያን በሁሉም ቋንቋ ለመናገር መጠየፏል። መጠየፏ የቤተክርስቲያን አካላትም ሆኑ ከዛ ውጪ ያሉት እንደ ጠላት እንዲተያዩ አድርጓቸዋል። 85% የሲኖዶሱ አባላት ከጎጃምና ከጎንደር የተውጣጡ ናቸው። አይካድም። ሰማዕትነትን የሚያስቀብል ከሆነ መቀበል መቻል አለበት። ይሄን በጸጋ መቀበል መቻል አለበት። ስለዚህ ዶግማ ሃይማኖታችን እኮ የተጣሰው እዚህ ጋር ነው። ሃይማኖቱን የጣሱት እኮ እነሱ ናቸው፣ እኛ አይደለንም እኮ። በአግባቡ ያደረግነውን ሹመት መቀበል ሲገባቸው ችግር የፈጠሩብን እነሱ ናቸው እንጂ እኛ የሄድንበት አካሄድ አንዳችም የዶግማም የቀኖናም ስህተት የለውም። መስቀል ይዘው ሊሆን ይችላል፣ ግን የቤተ ክርስቲያን ያልሆኑ በቤተ ክርስቲያን ውስጥ ግን ሹመት ያላቸው አሉ። እነዚህ አካላት ቤተ ክርስቲያንን ከውስጥ ማፍረስ ይፈልጋል። ቤተ ክርስቲያን ሰፍታ ሲያዩ አይመቻቸውም። ተልእኮ ወስደው የሚሰሩ ናቸው እነዚህ አካላት። አንዳንድ አካላት እኮ በቤተ ክርስቲያን ውስጥ ኢትዮጵያን ወደ ቀደመ ክብሯ እንመልሳለን ብለው እኮ የተቋቋሙ አካላት አሉ። የተለያዩ ተቋማት የኃይለ ስላሴን ዘመን እኮ በአደባባይ እኮ የሚያደንቁልን ሰዎች አሉ እኮ። ኃይለ ስላሴ እንዲያደርጉልን ምኒልክ እንዲያደርጉልን ብለው ይተነትናል። አፍተር ኦል የህዝብን መሬት ነው ሸንሽኖ የሰጣቸው። ምን ኃይለ ስላሴ ምን የራሱ መሬት አለው ለብቻው ማለት ነው። የኦነግ ጥያቄ ፍጹም ፖለቲካዊ ነው፣ ግልጽ ነው። እኛ ደግሞ ፍጹም ሃይማኖታዊ ነው። አሁንም እኛን ፖለቲከኞች ለማድረግ ነው እነዚህ ሰዎች እየጣሩ ያሉት ማለት ነው። ለኦነግ አባል ክርስትና አይፈቀድም የተባለ ይመስል፣ ገብቶሻል? ለአብን አባል ብቻ ክርስትና ይፈቀዳል የተባለ ይመስል። አይ ለእነዚህ ለኦነጎች አያስፈልግም የሚባል ነገር የለም። እነሱ አሉ እኮ የጃንሆይን ባንዲራ የሚያውለበልቡ ኮከቡን ከላዩ በማንሳት ህግ የማይፈቅደውን አረንጓዴ፣ ቢጫ፣ ቀይ ባንዲራ እኮ ቤተክርስቲያን ውስጥ እኮ የሚያውለበልቡ ሞልቷል እኮ። ባክግራውንዱ ነጭ ነው ይላል የህግ ቤተክርስቲያን። እነሱ ግን ባክግራውንዱን በጉልበት አረንጓዴ፣ ቢጫ፣ ቀይ ያደረጉ። አያስደነግጠንም፣ አይገርመንም የኦነግን ባንዲራ የያዙ ሰዎች እኛን መደገፋቸው። ሁለተኛ በተለይ ኦሮሚያን በተመለከተ እኛ አብዛኛዎቹ ሀገረ ስብከት በቁጥጥራችን ስር ነው ያሉት፣ እጃችን ላይ ኤክሴፕት ፍንፍኔ። እኔ የሚነቅፉን አካላት ቅዱስ ሲኖዶስ ልላቸው አልወድም። የሚነቅፉን ስብስቦች ልላቸው የምፈልገው ትክክለኛው ሲኖዶስ የኛ ነው፣ የኦሮሚያና የብሔር ብሔረሰቦች ቅዱስ ሲኖዶስ ነው። እኛ ይህንን ሁሉ ነገር ለመፍጠር አይደለም ጥያቄያችን የጠየቅነው። አንደኛ ህግ የሚባል ነገር አለ። ሰው ቤተክርስቲያን ውስጥ ገብቶ መትረየስ ይታኮሳል ብለን አላሰብም። ክላሽ ይታኮሳል ብለን አላሰብም። ታጣቂዎች በዚህ ልክ ቤተክርስቲያን ውስጥ ሞልቷል ብለን አላሰብም። አባቶቻችን በአንድ እጃቸው ሽጉጥ በአንድ እጃቸው መስቀል ይይዛሉ ብለን አልገመትም። እንደዚህ አይነት ጦረኛ አባቶች ያሉን አልመሰለንም። እውነት ለመናገር በዚህ ነገር ተሳስተናል፣ ማለት አለመገመታችን። በቤተክርስቲያን የሞሉ አባቶች ሁሉንም ባንል ይህንን ዓላማ እየተቃወሙ ያለ አባቶች ምን ያክል ጦረኛ እንደሆኑ፣ ምን ያክል ለጦርነት ህዝቡን እንደሚያንቀሳቅሱ በፍጹም አልገመትንም። እኛ ጥያቄያችንን በሰላማዊ መንገድ ያስተናግዱታል ብለን የጠየቅነው ግልጽ ነው። የኔ አባባል አሁን ጦረኝነቱ ከማን ነው የመጣው ነው ጥያቄው። ከኛ አይደለም ጦረኝነቱ የመጣው። የጦርነት ጥሪ የጠሩት እነሱ ናቸው። እኛ ማንንም ግደሉ አላለም፣ ማንንም አጥፉልን አላለም። እኛን የሚደግፈን ህዝብ አንድም ጦር በእጁ አልነበረውም። እገሌ ብለው ያቅርቡልን ወይም ደግሞ በእኛ አባቶች በኩል የጦረኝነት ስሜቱ አልነበረም። ስለዚህ ችግሩ የነበረው ከሚቃወሙን አካላት ነው። ጉዳዩን ልክ ይሄ መከሰቱን ሲያውቁ ተረጋጉ፣ እኛን ጨርሷል፣ ይሄ የአባቶች ጉዳይ ነው፣ የቀኖና ጉዳይ ነው። የተፈጠረውም ነገር ከባድ አይደለም፣ በአስተዳደር ምክንያት የተፈጠረ ነገር ነው። ስለዚህ ይህንን ደግሞ እኛ ተነጋግረን እንጨርሰዋለን። ወደ ጦርነት አትግቡ፣ ወደ ጥል አትግቡ፣ ወደ ሰላማዊ ሰልፍ አትግቡ፣ ወደ ሌሎች ችግሮች አትግቡ ማለት የነበረባቸው የጦርነት ነጋሪት የሚጎስሙ አባቶች ናቸው። ንግግሮቻቸው የለየለት ጦርነት ውስጥ አገሪቱ እንደገባች ነው የሚገልጸው ማለት ነው። ይሄ ነው እኮ ችግሩን የፈጠረው። እኛ አይደለንም፣ ጥያቄያችን አይደለም የተፈጠረው ችግር የፈጠረው ጥያቄያችን የተስተናገደበት ጥያቄያችንን ሰዎች እንዲረዱ ያደረጉበት መንገድ ከአንድ መንፈሳዊ አባት የማይጠበቅና
كابس تجربه ليلا بوليتيكاوي علامة يالو لماس مسلو ترتي تدرجو لما تدو بوليتيكالي جين ما درج ميفلو وقالتان بزيوست مالتنا بوليتيكالي بنفيت رموني ميفلو وقالتان ببوليتيكاو رجل بيفلو من قصة ليه تلاقيه تسمعه وتشيل مفتر ميفلو وقالتانلو إيه بكذي غرامي أنا كبير بيرة سبويش دعمو كمين نساوت إياك أنصار يانن حساب بتأمي ميقف وقالتان لما تدو ميقفوت النسو كميفلو بتي بوليتيكاريو تانصار تكمايا متعلقشوم ፌደራሊዝምንም በግልጽ የሚቃወሙ አሉ። ህገ መንግስቱን በግልጽ የሚቃወሙ አሉ። ህገ መንግስቱን ሲቃወሙ ከመያነሳቸው ነገሮች ውስጥ ህገ መንግስቱ ከፋፈለን በቋንቋ እንድንከፋፈል አደረገን በአከባቢ እንድንከፋፈል አደረገን ነው የሚሉት። እርግጥ ነው የኛ ጥያቄ ህገ መንግስት ላይ ተመሰረተ አልነበረም። እንደውም የኛ ጥያቄ ቤተክርስቲያን ስትወለድ በ72 ቋንቋ ነበር ትናገር የነበረው። ስለዚህ ወደዚህ ባህሪዋ ተመለስ ነው በ72 ቋንቋ ትናገር የነበረችው ቤተክርስቲያን ኢትዮጵያ ውስጥ ለምንድን ነው በአንድ አማርኛ ብቻ ተጠፍራ የምትቀመጠው ነው የኛ ጥያቄ በነገራችን ላይ ማለት ነው። ወደ ደግሞ ያምልኮ ስራቱ ስትመጪ ቅዳሴው ራሱ ሁሉ ነገሩ በግዕዝ ስለዚህ ለምንድነው አገልግሎቱ የሚጠፈረው በተወሰኑ ቋንቋዎች በነዛ ቋንቋዎች ማገልግላችን እንደተጠበቀ ሆኖ ግን ለሌሎችም ይደረሳቸው ነው የኛ ጥያቄ ስለዚህ አሁን የኛ ጥያቄ ምንጩ ሰዎች እንደሚሉት ፖለቲካ አይደለም ፌደራሊዝምም አይደለም በነገራችን ላይ ህገ መንግስታዊም አይደለም ወደ ነጥቡ መጣለሻለሁ ሃይማኖታዊ ነው ጥያቄያችን መንፈሳዊ ነው ጥያቄያችን መጽሐፍ ቅዱሳዊ ነው ግን ይሄን ጥያቄያችንን ደግሞ የሚደግፍ የገ መንግስት ድንጋጌ አለ ማንንም ሰው በቋንቋ ማምለክ መብት አለው በገ መንግስቱ መሰረት ግልጽ ነው ማንንም ሰው የሚፈልገውን ሐሳብ ማንሸራሸር መብት አለው እኛ እኮ ችግር ፈጥራችኋል መባል ያለብን ጦር ይዘን ይሄን ሐሳብ ካልተቀበላችሁን እንጨርሳችኋለን ብንል ልክ ነው ችግሩን ፈጥረናል መሳሪያ ይዘን ረሽናችኋለን ካሁን በኋላ ብንል ችግር ፈጥረናል አሁን እኮ የሚቃወሙን አካላት ናቸው እኮ ተኩሰን እንገላችኋለን ሐሳባችሁን ካልተዋችሁ ይያሉ ያሉት የኛ ህዝብ የሚከተለን አካል የት እንደምትገቡና ያለን እንጨርሳችኋለን ይያሉ ያሉት እኮ እነሱ ናቸው እኮ ህዝብን እኮ እንዲታጠቅ እኮ እየገፋፉ ያሉት እኮ እነሱ ናቸው እኮ ሰላምና ፍቅርን ከመስበክ ይልቅ ማለት ነው ስለዚህ ችግሩ የተፈጠረው በዚህ ምክንያት ነው እናም ቀደም በገለጽኩልሽ መሰረት በተለያየ ቦታዎች ላይ ሰዎችን በማስተጣቅ ለጥል ለአመጽ እንዲነሳሱ በማድረግ መሳሪያ መተኮስ በሚገባቸው ቦታዎች ላይ እየተኮሱ አላግባብ ደውል እየደወሉ አላግባብ በጾም ውስጥ ሰዎች ጥቁር እንዲለብሱ ያደረጉ አድማ እንዲመቱ ያደረጉ እንዲያምጹ ያደረጉ ችግር የፈጠሩት እነሱ ናቸው። ሌላኛው ግን ሰላምና ፍቅርን መፍጠር የሚቻለው በእውነት ላይ ነው። ኦሮሞ የሚለው ነገር አለው። በከ ዱጋንጅሩ ነጋንጅራ ይላል። እውነት ያለበት ቦታ ነው ሰላም የሚኖረው ይላል። አሁን እውነትን አልቀበልም የሚላ ካለው እየተታኮሰ ያለው ነው ምልሽኒ። ኡነቱ ለምን ይሸሻል ለምን እዛ ላይ ያንነጋገርም ነበር እነሱ እኮ ያሉት እኮ ይቅርታ ጠይቁ በቃ ከዚህ ውጪ ንግግር የለም ነው እኮ ይያሉ ያሉት እንጂ በጉዳዩ ላይ ሱባኤው ሁሉ ተይዞ እኮ ሱባኤው ሳይልቅ ነው እኮ ውግዘቱ እኮ የመጣው በጉዳዩ ላይ እኮ ጸሎት ተብሎ በጣም ብዙ ነገሮች ተብሎ የጸሎት ጊዜው ሳይጠናቀቅ እንደዚህ ከተደረገ የመሰማት መብታችን ሳይጠበቅ እንደዚህ ከተደረገ ችግር እየፈጠረ ያለው ወገን ያኛው ነው ማለት ነው ሶ ያኛው ወገን ምን ማድረግ ነበርበት መሰለች ወደዚህ ጦርነት ህዝቡን እንዲገባ ከመጋበዙ በፊት ምንድነው እናንተ ጥያቄ ብሎ የመጠየቅ እድል ሊሰጠን ይገባ ነበር የመሰማት መብታችንን ሊጠብቅ ይገባ ነበር ምንድነው ሐሳባችሁ እንዴ ከኛ በላይ እኮ ጎጃም ቆጋ ኪዳ ንብረት ላይ እኮ አባቶች በሚሰሙበት ጊዜ እኮ ከአንድ አመት በላይ እኮ አስተማሟቸዋል እኮ እኛ እኮ የቅባት ሹመት እኮ አይደለም የኛ ሹመት የጸጋ ሹመት እኮ አይደለም የኛ ሹመት የኛ ሹመት እኮ የኦርቶዶክስ ተዋህዶ ሹመት እኮ ነው እና ቃለን እኮ ሲኖዶስ ውስጥ ድምጻቸውን ከፍ አድርገው እንኳን ቅባትን መቃወም የማይችሉ ብፁዓን ሊቃነ ጳጳሳት እንዳሉ እኮ እናውቃለን ከበውስጥ ለውስጥ ደግሞ የጎጃሙን ሹመት ሲደግፉ የነበሩ ሊቃነ ጳጳሳት እኮ እንዳሉ እናውቃለን እኮ በሲኖዶስ ውስጥ ማለት ነው የነሱ ሲሆን ምንፍቅናም ቢሆን ችግር የለው የኛ ጊዜ ግን የተዋህዶ ሹመት እንኳን ሆኖ የኦርቶዶክስ ተዋህዶ የሚለውን ቃል ለመጥራት የሚሳቀቁ ብፁዓን አባቶች እንዳሉ ስለማቅ ነው ይሄን ማነሳለሽ ለምን ከጸጋና ከቅባት እምነት ጋር ንክኪ ያላቸው የጸጋና የቅባት እምነት ጋር አንዱ ልዩነታችን ተዋህዶ ላይ ስለሆነ ማለት ነው ክርስቶስ ጋር ለበሰ ሲሉ በጸጋ የሚሉ አሉ ማለት ፍጹም አምላክ ፍጹም ሰው ሆኖ ሳይሆን በጸጋ ብሎ የሚከራከሩ አሉ በቅባት ማለት መዋሃድ ሳይሆን ይሄን ዶክትሪኑ ሌላ ጊዜ አነሳዋለሁ የዚህ ጥያቄ አካል ስላልሆነ ብቻ እነዚህ አካላት የመናፍቃን ዲኖሚኔሽን ናቸው ከቤተክርስቲያኒቱ እምነት ውጪ ያሉ ቤተክርስቲያኒቱን የተቃወሙ በጣም ብዙ እልቂት ጎንደር ላይ የተከናወነባቸው በሱሱኒዮስ ዘመን ህዝብ ያለቀበት ይሹ ነው የቅባትና የጸጋ ጉዳይ ማለት ነው ኦርቶዶክስ ተዋህዶ ለማጥማት ስንትና ስንት እልቂት ተፈጥሯል
ግንነት የነዚሁ ኦርቶዶክስን ለማንኮታኮትና ለመጣል ከፍተኛ ችግር ይፈጥሩ የነበሩ አካላት ቅዱስ ሲኖዶስ ውስጥ ጸጋና ቅባት ተብሎ ቁጭ ብሎ አንድ አመት ሙሉ ሲያሽሞነምኑ የቅባትና ጸጋ እምነቱን ፓትርያርክ የሾሙበትን ወራዳዎቹን ሁሉ ተራክቧል እኮ በነገራችን ላይ ማለት ነው ዛ አካባቢ አሁን ድረስ እኮ ያደለ ማስለቀቅ እኮ ምንም ጥረት እኮ አላደረጉም ትተውታል ለመነካካት አይፈልጉም ይሄን ልጅ የኛ ጉዳይ የገነነበት ምክንያት የኑፋቄ ችግር ስላለብን ሳይሆን በቤተክርስቲያኒቱ ውስጥ የመሸጉ የፖለቲካ ቡድኖች ይሄን የብሔር ብሔረሰብ ጥያቄን በቋንቋ የማገልገል ጉዳይን እንደ ችግር ስለሚመለከቱ ያንን ለማደናቀፍ ስለዚህ እኛ እውነቱን ነው የምንፈልገው ነው ያልኩሽ ያለሁት ሰዎች ቀባብተው በፖለቲካ ፍላጎታቸው በኢኮኖሚ ጥቅም ፍላጎታቸው ለሆነ አካል ምናምን ለማሸርገድ ሲሉ ምናምን ቢያልፉት ያንን ልንሰማን ፈልገብኛ እውነቱን እንገልጻለን እኛ እውነቱን ስንገልጽ ግን ጦር አለመያዛችን እንዲረጋገጥልን እንፈልጋለን የጥላቻ ጥሪ ያለመጥራታችን እንዲረጋገጥልን እንፈልጋለን እውነት ከሌለ ግን ሰላም የለም ዝምታ ሰላም ነው ማለት አይቻልም እኮ ዝምታ ሰላም ቢሆን ኖሮ እኮ 10 ሚሊዮን ህዝብ እኮ ከኦሮሞ ማህበረሰብ እኮ ይሄ የድሮ የህዝብ ቁጥራ ውጤት ነው የምነግርሽ አሁን ህዝብ ቁጥራ ቢደረግ አም ሹር ከዚህ በላይ ሊኖር ይችላል ዝምታ ሰላም ቢሆን እኮ 10 ሚሊዮን ህዝብ እኮ ከቤተክርስቲያን አይወጣም ነበር ዝምታ ሰላም ቢሆን ኖሮ እኮ ቤተክርስቲያን አገልግሎቷ እንዲባል ተዳከመ ነበር ይሄንንም ሰላም አንለውም እኮኛ ህዝብ እየጠፋ እንዴት ሰላም ሰዎች ከቤተክርስቲያን እየወጡ እንዴት ሰላም እንደውም ሰላማችንን የበጠበጠው ቤተክርስቲያን በሁሉም ቋንቋ ለበናገር መጣየፏል መጣየፏ የቤተክርስቲያን አካላትም ሆኑ ከዛው ውጪ ያሉት እንደ ጣላት እንዲተያዩ አድርጓቸዋል እንደውም ሰላም የሚፈጠረው የሁሉም ቋንቋ በማውራት ህዝቡን እንዲሰማማ እንዲደማመጥ በማድረግ ነው እንጂ ሁኔታውን በመካድ አይደለም ኦሮሞ የሚባል ማህበረሰብ አለ አይካድም ሲዳማ የሚባል ማህበረሰብ አለ የብሔር ብሔረሰቦች ቋንቋ አለ አይካድም በዚህ ቋንቋ አልተናገርንም አይካድም በዚህ ቋንቋ አልተገለገለም አይካድም 85% የሲኖዶሱ አባላት ከጎጃምና ከጎንደር የተውጣጡ ናቸው አይካድም ቤተክርስቲያን ላይ አስተዳደር ችግር አለ አይካድም ሙስና አለ አይካድም እያንዳንዱ ሪሶርስ ከኦሮሚያና ከደቡብ ተሰብስቦ ለሆኑ አካላት ጥቅም እየዋለ ነው አይካድም ህዝባችን ወንጌልን እየተማረ አይደለም አይካድም ለእነነት ለምን እንክዳለን አሁን እኮ ሹመቱ እኮ የሹመቱ ራሽናሎች ቆሙሉ እኮ እነዚህ ናቸው በነገራችን ላይ ማለት ነው ከዛ ውጪ አካሄድ የሚባለው ነገር እውነትን ከመግለጥ ውጪ ምን መሆን ነበረበት ነው ፍታ ነገስቱ አይፈቅድም እንዳይባል ይፈቅዳል ብለን በተደጋጋሚ አንቀጽ ጠቅሰን ተደጋግረናል ሶስት ሊቃነ ጳጳሳት ሹመት ማከራውን እንደሚችሉ ማለት ነው መጽሐፍ ቅዱስ አይፈቅድም እንዳይባል ሂዱ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ብሎ ለሐዋርያት አደራ ሰጥቷል እና እንዴት ነው ደቀ መዛሙርት የሚያደርጓቸው እንዴት ነው የሚያስተምሯቸው ያመነ የተጠመቀ ይድናል ያላመነ ግን ይፈረድበታል ካለ ማርቆስ 16:16 ላይ በምንድን ነው አስተምረሽ የምታሳምኙ ማመን እኮ ከመስማት ነው እኮ ሐዋርያ ቅዱስ ጳውሎስ የሚለው ይሄን ነው ገብቶሻል ማመን ከመስማት ነው እንዴት ነው የሚሰማው እንዴ በሚያውቀው ቋንቋ ስትነግሪው ነው የሚሰማው በሚያውቀው ቋንቋ ካለገርሽ እንዴት አድርጎ ነው የሚሰማው ስለዚህ ማመን ከመስማት ከሆነ በሁሉ ቋንቋ መናገር የግድ ነው ማለት ነው ይሄ እውነት ነው ይሄንን እውነት መግለጽ መቻል አለብን ስለዚህ እኛ ዋንኛው የፈጸምነው ተልኮ የክርስቶስን ተልኮ ነው ሁለተኛ ቤተክርስቲያን የራሷ ባህሪ አላት ይሄ በተደጋጋሚ ይናገራሉ ዶግማችን ላይ ጸሎተ ሃይማኖት ላይ ሁሌም እንደምንደግመው ጸሎተ ሃይማኖት ላይ ማለት ነው ሐዋርያት በሰሯት ከሁሉ በላይ በመትሆን በአንዲት ቅድስት ቤተክርስቲያን እናምናለን እንላለን አንደኛ ቤተክርስቲያን ሐዋርያዊት ናት ይሄ ሐዋርያዊ ማንነቷ ጥያቄ ውስጥ ገብቷል በዚህ ዘመን ሐዋርያዊነት በመንደነው የሚገለጸው ካልሽን ብዙ ቋንቋዎችን በመናገር ነው ሐዋርያዊነት በመንደነው የሚገለጸው ካልሽ ስልጣነ ክህነቱ እንደ ብሉይ ኪዳን ዘመን በነገደ ሌዊ ብቻ ሳይከተር ለሁሉም አካላት በመድረስ ነው ሐዋርያዊነት የሚረጋገጠው እነዚህ በነገራችን ላይ ወሳኝ ኤሌመንቶች ናቸው የኦርቶዶክስ ቲዮሎጂ ላይ የትኛው ማካለ ጻፎ ላይ ምታገኙ ጽሑፍ ነው የኔ ፈጠራ አይደለም በነገራችን ላይ መጽሐፍ ቅዱስም ይላል በነገራችን ላይ አውራተና ራያን ልከተል ካለ አውራት በሰባሁለት ቋንቋ አውርቷል ይዝል ይኛም ያንኑ ማድረግ አለብን ብሎ መግባባት ይቻላል ሌላኛው ቤተክርስቲያን ኩላዊት ናት ብለናል የሁሉ መሆኗ ታዲያ በመንድኑ የሚረጋገጠው አንድ ቋንቋ ብቻ ያወራች ከአንድ ወገን ብቻ ሊቃነ ጳጳሳትን እየሾመች ገብቶሻ ይሄ ሁሉ የመልካም አስተዳደር ችግር ይያለ እንዴት ነው ቤተክርስቲያን በአግባቡ የሁሉ መሆኗን የምናረጋግጠው ስለዚህ የቤተክርስቲያን አንድነት በዚህ መንገድ ነበር መረጋገጥ የነበረበት እንጂ በቋንቋ አንድነት በፖለቲካ ሪዮት ዓለም አንድነት አልነበረም መረጋገጥ የነበረበት ሶ ይሄ ዶግማችን ነው እና ዶግማችን ሲጣዝም እንብል እና እስካሁን ድረስ ራሱ ዝም ያለው ተጠያቂነት አለብን ሁላችንም ተጠያቂነት አለብን እውነት ለመናገር ማለት ነው ዝም ማለት አልነበረብን ሰማዕትነትንም የሚያስቀብል ከሆነ መቀበል መቻል አለብን ይሄን በጸጋ መቀበል መቻል አለብን አሁን እነሱ እኮ የሚሉት የፍታ ነገስቱ ድንጋጌ እኮ ቀኖና ነው በእነዚህ ስር ነው የሚገኘው በመጽሐፍ ቅዱሱና በዶግማው ስር እሱም ቢሆን እኛ የጣስነው ነገር የለም ፍታ ነገስቱ የሚፈቅድልን መሰረት ነው ሹመቱን የሾምነው ነገር ግን ካኖን ሎው ወይም የቀኖናው ህግ ዋንኛ አላማው ምንድነው ካልሽ ዶግማውን ኢምፕሊመንት ማድረግ ነው ለክ በዘመናዊ ህግ ፕሮሲጀር አለው እንደ ሰብስታንቲቭ ሎው ምንለው ነገር አለ
ፕሮሲጀር አለው ማለት የስነ ስርዓት ህግ ነው። የስነ ስርዓት ህጉ ዋንኛውን ህግ ኢምፕሊመንት የምናደርግበት ቱል ነው፣ መሳሪያ ነው። ስለዚህ የስነ ስርዓት ህጉ ሳይሆን ዋንኛው መታየት ያለበት ሰብስታንቲቭ ነው፣ ዋንኛው ህጉ ነው። አሁን በእኛም ውስጥ መታየት ያለበት ዶግማችን ነው። ለክ እኮ ሁሉን የፈጠረ አንድ አምላክ ቢሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ የሚታየውና የማይታየው ዓለም ሳይፈጠር ከርሱ ጋር በነበረ አንድ ያብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን ብለን እኮ ምን ዘረዝረው ዶግማ ውስጥ እኮ ነው ያለው ይሄ። ስለዚህ ዶግማ ሃይማኖታችን እኮ የተጣሰው እዚህ ጋር ነው። ሃይማኖቱን የጣሱት እኮ እነሱ ናቸው፣ እኛ አይደለንም እኮ። ይሄን ሐዋርያዊ ትምልሽን ኩላዊ ትምልሽን የቤተክርስቲያን ባህሪ እኮ የጣሱት እነሱ ናቸው። የመጽሐፍ ቅዱስን አስተምሮ ለግል ጥቅማቸው በግልጽ ያዋሉት እኮ እነሱ ናቸው። ስለዚህ ምን አይነት አካሄድ ነው እንግዲህ የምትጠይቅኝ? ምን ማድረግ ነበረብን? ዶግማችን ሲጣስ ለዘመናት ዝም ብለን ለዘመናት ተጎድተን ለዘመናት ብዙ ነገሮች ውስጥ አልፈን አሁን ደግሞ ቢያንስ ቀኖናውንም ሳንጥስ በአግባቡ ያደረግነውን ሹመት መቀበል ሲገባቸው ችግር የፈጠሩብን እነሱ ናቸው እንጂ እኛ የሄድንበት አካሄድ አንዳችም የዶግማም የቀኖናም ስህተት የለውም፣ የአካሄድም ስህተት የለውም፣ የህጋዊነትም ስህተት የለውም። ከሰላም ከፍቅር አንጻርም ደግሞ ያደፈረስነው ነገር የለም ለማለት ፈልጌ ነው። መልካም። ወደ ፖለቲካ እንዲቀየር ያደረገበት ምክንያት ምንድን ነው? ይሄ ያንተን እይታ ብቻ የሚገልጽ ነገር ነው ብዬ ነው የማስበው። ማለት ምናልባት የሌሎች አባቶችን ሳይሆን ያንተ እይታ። በጣም ብዙ ነገር ወደ ፖለቲካ እንዲዞር እየተደረገ ነው። በጣም ብዙ ነገሩ ከሃይማኖታዊ ጥያቄ ይልቅ ወደ ፖለቲካዊ ይዘት እንዲኖረው እየተቀየረ ነው ያለው እና ይሄ በምን ምክንያት የተፈጠረው ብለህ ነው የምታስበው? አንደኛ በቤተ ክርስቲያን ውስጥ ሁሉም ወዳጆቿ ናቸው ያሉት ማለት አይቻልም። አስኬማ ደፍተው ሊሆን ይችላል፣ መስቀል ይዘው ሊሆን ይችላል። ግን የቤተ ክርስቲያን ያልሆኑ በቤተ ክርስቲያን ውስጥ ግን ሹመት ያላቸዋል። እነዚህ አካላት ቤተ ክርስቲያንን ከውስጥ ማፍረስ ይፈልጋል። ቤተ ክርስቲያን ሰፍታ ሲያዩ አይመቻቸውም። ተልኮ ወስደው የሚሰሩ ናቸው እነዚህ አካላት። ምናልባትም የቅባትና የጸጋ እምነት ተከታዮች እያልኩሽ ነው ማለት ነው። ከቅባትና ከጸጋ እምነት ተከታዮች ውጪ ደግሞ የራሳቸው የግል ፍላጎት ያላቸው የዚች ቤተክርስቲያን ለሁሉ መድረስ በሁሉ ቋንቋ መናገር የማያስደስታቸው አካላት ናቸው። ቤተክርስቲያንን ለማፍረስ ይህንን ጉዳይ እያደናቀፉና ጉዳዩን ፖለቲካዊ ይዘት እንዲኖረው እያደረጉ ያሉ አካላት አንድ በይል። ሁለተኛ ፖለቲከኛ የፖለቲካ ጥቅሙን ነው የሚያየው። የፖለቲካ ጥቅሙን ነው የሚያየው ስልሽ የፌዴራሊዝም ስርዓትን የሚቃወሙ ፖለቲከኞች አሉ። የፌዴራሊዝም የቋንቋ ፌዴራሊዝምን ምናልባት የጂኦግራፊካል ፌዴራሊዝምን ቢደግፉም በቋንቋ ላይ የተመሰረተው ፌዴራሊዝም ኢትዮጵያን ይበታትናታል ብለው አርጊው የሚያደርጉ አካላት አሉ። ስለዚህ እነዚህ አካላት በቋንቋና አገልግል ብለን እኛ የተነሳንበት ዓላማ ያ እነሱ የሚቃወሙትን ፌዴራሊዝም ይደግፏል የሚል ስጋት አላቸው። ቀደሜ እንደገለጽኩልሽ እኛ ግን በፌዴራሊዝም ምክንያት አይደለም በቋንቋና አገልግል ያለው። ቤተክርስቲያን ገና ስትመሰረት በአንድ ጊዜ 72 ቋንቋ ስለተናገረች በዛ መሰረትነት ነው እኛ በሁሉ ቋንቋና አገልግል እያልን ያለ ነው። ስለዚህ አሁን ችግር የሆነው ምንድን ነው? እነዚህ አካላት ቁማር እየተጫወቱበት ነው ማለት። አካሄዱ እነሱን የሚደግፋቸው ከሆነ ይደግፉታል። በአንድ ቋንቋ መናገር እነሱን ስለሚጠቅማቸው፣ የአህዳዊነት አቀንቃኝ ስለሆኑ፣ ዩኒየኒስቶች ስለሆኑ በአንድ ቋንቋ ከመናገር ቤተክርስቲያን እንድትወጣ አይፈልጉም እነዚህ የፖለቲካ ቡድኖች። ገብቶሻል? ይልቁንም ቤተክርስቲያን በብዙ ቋንቋ መናገሯ የእነሱን ዓላማ ያበላሽብናል ብለው ይሰጋል። በዚህ ስጋታቸው ምክንያት እጃቸውን ያስገባሉ ነው እያልኩሽ ያለሁት። እንዴ አንዳንድ አካላት እኮ በቤተክርስቲያን ውስጥ ኢትዮጵያን ወደ ቀደመ ክብሯ እንመልሳለን ብለው እኮ የተቋቋሙ አካላት አሉ። የተለያዩ ተቋማት የኃይለ ሥላሴን ዘመን እኮ በአደባባይ እኮ የሚያደንቁልን ሰዎች አሉ እኮ። ያ ቅዱሱ ዘመን ተበላሽቶ ይኸው እዚህ ዘመን ላይ ደረስን ብለው የመሬት ላራሹን አዋጅ አጥብቀው የሚቃወሙ እንዲሁም ደግሞ ከመሬት ላራሹ አዋጅ ባሻገር አሁን ያለውን የብሔር ብሔረሰብ ፌዴራሊዝም አባቶች ሆኖ ሳለ የሚቃወሙ አካላት አሉ። ለምን አልደገፉም አይደለም እኔ እያልኩሽ ያለሁት። መቃወምም መደገፍም የእነሱ ድርሻ አይደለም ነው እያልኩኝ ያለሁት። ግን ደግሞ የቋንቋ አገልግሎትን በተመለከተ ፌዴራሊዝም ሳይሆን የሚያስተምረን መንፈስ ቅዱስ ነው እና በመንፈስ ቅዱስ መሪነት ያንን መከተል አለብን። ስለዚህ አየሽ፣ እነዚህ ሰዎች ከፖለቲካ ፍላጎታቸው አንጻር ነው ቤተክርስቲያን ውስጥ እየተንቀሳቀሱ ያሉት። እንዴ መሬት የሰጣቸውን ስንትና ስንት ገበሬ በማመስገን ፈንታ ቤተክርስቲያን እንድትስፋፋ ያደረገውን አካል ለማመስገን ምላሳቸው የሚተሳሰርባቸው አካላት እኮ ኃይለ ሥላሴ እንዲያደርጉልን ምኒልክ እንዲያደርጉልን ብለው ይተነትናል። አፍተር ኦል የህዝብን መሬት ነው ሸንሽኖ የሰጣቸው። ምን ኃይለ ሥላሴ ምን የራሱ መሬት አለው ለብቻው ማለት ነው? ምን ደክሞበት ያመጣው ምን አለው? አፍተር ኦል መሬት የህዝቡ ነው። ህዝቡ ነው ለፍቶ ደክሞ መዋጋት ባለበት ቦታ ተዋግቶ ዳር ድንበሩን አስከብሮ ሀገርንም ቢሆን ህዝብንም ቢሆን ለዚያ ቆይቷል ማለት የምንችለው እንጂ ለብቻቸው ምኒልክ ያላቸው መሬት የለም። ኃይለ ሥላሴ ያላቸው መሬት የለም። ለቤተ ክርስቲያን ቢሰጡም ራሱ ማለት ነው ነጥቀው ነው ከገበሬው። ምን ጥያቄ ያለው? ጭሰኛውን ነጥቀውት ነው።
መሬት አልባ አድርገውት ነው። ስለዚህ በዚህ ሊደነቅ ከተገባ ህዝቡ ነው መደነቅ ያለበት ባይነኝ እኔ። እኔ አሁን ያንን ስርዓት እየተቃወምኩ እየደገፍኩ ሳይሆን ሪሊ የመሬት ባለቤት ማን ነበር? ህዝብ ነበር። የመሬት ባለቤት ህዝብ ከሆነ የህዝብ መሬት ላይ ቤተክርስቲያን ከተስፋፋች ንግስት ጣይቱ ወይም ንግስት ዘውዲቱ እንዲህ መሬት ሰጣን ንጉስ ሚኒሊክ መሬት ስለሰጠን ልናመሰግነው ይገባል የሚለው አተይ ፍጹም ፖለቲካዊ ነው በነገራችን ላይ ማለት ነው። ስለዚህ አሁን እነዚህ ነገስታት እነዚህ ነገስታትን የማድነቅ ምን የማድረግ ነገር ውስጥ የገቡ አካላት የለየለት የፖለቲካ አላማ ያላቸው አካላት ናቸው በነገራችን ላይ። እንዴ እኔ እኮ የኦሮሚያ ቤተክህነት ጥያቄን ሳቀርብ እኮ ሲኖዶሱ ላይ ቀርቤ ብፁዕ አቡነ እስጢፋኖስ የድሮው የጅማ ሀገረ ስብከት ሊቀ ጳጳስ እኮ ጥያቄያቸው ጥሩ ነበር እኮ ከዚህ በስተጀርባ ኦነግ አለበት እንጂ አለ እንደሌለበት ያውቃሉ። ለምንድን ነው መፈረጅ ይፈልጋሉ? ልክ አሁን አንቺ እንዳልሽው ለምን ሲፈርጁን ተቀባይነትን እናጣለን? ሲፈርጁን የሚፈልጉት የፖለቲካ ዓላማ ከዳር ይደርስላቸዋል፣ የቋንቋ አገልግሎቱ ይደናቀፍና አህዳዊነቱ ይለመልማል። ሲፈርጁን ቤተክርስቲያኒቱ ትፈርሳለች ነው እኮ ከፈረጁን የቋንቋ አገልግሎት አያስፈልግም ተብሎ እኮ ከተከለከለ እኮ ይሄ እኮ ቤተክርስቲያንን ማፍረስ እኮ ነው። እንዳትሰማ እኮ የመጠፈር ያክል እኮ ነው በነገራችን ላይ ማለት ነው። የማሰር ያክል እኮ ነው ቤተክርስቲያኒቱ እንደዛ ሲሉኝ ነበረ። እና ምን ጨነቆት እርሶ? የኦነግ አባላት ክርስቲያን ቢሆኑ ምን ጨነቆት? እኛ ምንም አይነት የፖለቲካ ዓላማ የለንም። ችግር የሆነው አልኳቸው፣ እንዲያውም እናንተ በአብን ስፕሪትና መንፈስ መመራታችሁ ወይም ደግሞ በሌሎች ይህን ከቋንቋ አንጻር ከባህል አንጻር ከማንነት አንጻር የሚቃወሙ እየተፈጠረ ያለው ነገር ለሀገሪቱ አይጠቅምም ብለው የሚቃወሙ አካላትን ዓላማ ማስፈጸም ሆኖ ነው ያልኳቸው። ምን ለማለት ፈልጌ ነው? አሁን አይ አብንን በአቋሙ ደግፈዋል አልደግፈውም ለማለት ፈልጌ አይደለም፣ ግን የአብን ዓላማ ቤተክርስቲያን ላይ ሊተገበር አይገባም የኔ ዋነኛው ነጥብ ማለት ነው እንጂ መብታቸው ነው። ማናቸውም አካላት የራሳቸው የፖለቲካ ቪው ሊኖራቸው ይችላል፣ ማራመድ ይችላሉ። ያንን መንካትም አይኖርብኝም ማሞገስም አይኖርብኝም ብዬ አስባለሁ እኔ ማለት ነው። ስለዚህ ለምንድን ነው ከፖለቲካ ጋር የሚያያይዙት የሚለው ነገር በአጠቃላይ እንግዲህ ስናየው አንደኛ የቅባትና የጸጋ እምነት ተከታዮች በሊቀ ጳጳስነት ደረጃ ያሉ አሉ በቤተክርስቲያኒቱ ውስጥ። እነዚህ አካላት ቤተክርስቲያን እንድትፈርስ ከውስጥ እየሰሩ ያሉ አካላት ናቸው። ሁለተኛ የኢኮኖሚ ጥቅማቸውን ለራሳቸው ለብቻቸው ማስከበር የሚፈልጉ አካላት የእኛን ጉዳይ ፖለቲከኛ ናቸው ብለው ከፈረጁን ተቀባይነትን ስናጣ የእነሱ የኢኮኖሚ ዶሚናንሲ እንደሚቀጥልላቸው ስለሚያውቁ ነው። ሶስተኛ ፖለቲከኞቹ ከፖለቲካ ርዕዮታቸው ተነስተው ሙሉ በሙሉ ቤተክርስቲያን ውስጥ ያለው አገልግሎትን በአንድ ቋንቋ ብቻ እንዲጠፈር የሚፈልጉ አካላት፣ የፌዴራል ስርዓቱንም የሚቃወሙ አካላት፣ ይሄን ህገ መንግስታዊ መብት የሚቃወሙ አካላት አባቶችን ተጠቅመው እየሰሩ ስለሆነ ነው። ለምን ለእነሱ የሚመጣ የፖለቲካ ጥቅም ስላለ ነው ለማለት ፈልጌ ነው። አሁንም አያይዘን ትመልስልኝ ስለፈለግኝ ነው። ኦነግ ናቸው የኦነግ ጥያቄ ባይኖርበት የሚል ሀሳቤ ተነስቶ ነበረ የሚል ነገር ነግረኸኛል። እና አሁንም የኦነግ እጅ አለበት የእነሱ አወጣጥ ላይ ከኋላቸው ሆኖ የሚደግፏቸው ኦነግ ነው የሚባሉ ነገሮች አሉና ከሁለት ቀን ወይ ከሶስት ቀን በፊት አንድ ቪዲዮ እያየሁ ነበረ። ኢትዮጵያ ውስጥ ሳይሆን ከሀገር ቤት ውጭ ያሉ ምዕመናቶች የኦነግን ባንዲራ ይዘው በውጭ የእናንተን ርዕዮተ ዓለም ወይም ደግሞ ጥያቄያችሁን ሲያስተናግዱ የነበሩ ግለሰቦች እኔም በቀጥታ ቪዲዮን ማየት ችያለሁኝ። እና እውነት ከኋላችሁ ነገር ይጋጫል። አሁን ይኸውልሽ ምንድን ነው እየሆነ፣ በአንድ በኩል መንግስት ይደግፋችኋል ይባላል ይላል። መንግስት ደግሞ በይፋ ኦነግ ሸኔን ፈርጆ ሽብርተኛ ነህ ብሎ ወዘተርፈ ጦርነት ጭምር እየተከናወነ ነው ያለው። ይምረጡ፣ ነቃፊዎቻችን ይምረጡ። ኦነግ ነው ያለው ከኛ ጋር። እርስ በርስ የሚቃረኑ አካላት በአንድ ጊዜ እንዴት አድርገው ነው ሊደግፉን የሚችሉት? ይህንንም ቢያሳዩን ጥሩ ነው። ይምረጡ ለማለት ፈልጌ ነው። ገብቶሻል? ኦኬ። ጥያቄውን በቀጥታ ለመመለስ ያክል የለም ነው። እኛ እኮ አሁን ኦነግ ሸኔ ይደግፋቸዋል ምናምን አይደለም። የኦነግን ጥያቄ ጠይቀናል ወይ? የኦነግ ጥያቄ ሌላ ነው። የኦነግ ጥያቄ ጳጳሳትን ሹሙልኝ አይደለም። የኦነግ ጥያቄ በቤተ ክርስቲያኒቱ ውስጥ ያለው የመልካም አስተዳደር ችግር ይስተካከል የሚል ነገር የለም። ማኒፌስቶም ማየት ይቻላል። መሪዎቹም በተለያዩ ሚዲያዎች ቀርበው ሲናገሩ የተረዳ ነው ይሄንን አይደለም። የኦነግ ጥያቄ ቤተ ክርስቲያን በኦሮምኛ ቋንቋ ታገልግል አይደለም። የኦነግ ጥያቄ ሐዋርያዊ ተልእኮ ከዳር ይደርስ ቤተ ክርስቲያን አሁን እንዳልኩሽ ሐዋርያዊነት፣ ኩላዊነት የሚባሉ ባህሪያት አሉት። ወደ ባህሪዋ ትመለስ፣ ዶግማችን ይከበር፣ ኢየሱስ ክርስቶስ ሁሉን አስተምሩ ብሏል፣ አስተምሩ አይደለም። የኦነግ ጥያቄ ፍጹም ፖለቲካዊ ነው። ግልጽ ነው። እኛ ደግሞ ፍጹም ሃይማኖታዊ ነው። አሁንም እኛን ፖለቲከኞች ለማድረግ ነው እነዚህ ሰዎች እየጣሩ ያሉት ማለት ነው። ስለዚህ ከኦነግ አንጻር ያነሱት ጥያቄ ፋውንዴሽን የለውም። ዛሬ ብቻ አይደለም በነገራችን ላይ እኔ ነጆ ሁሉ ሄጄ
ሳገለግል ቆይቷል ከአራት አምስት አመታት በፊት ይመስለኛል የኦነግን መንፈሳዊ ክንፍ የሚመሩ ብለው እኛ ላይ ፖስት አድርገው ነበር ክንፍ አለው ማለት ነው ኦነግ በነሷ በሚሉት አደረጃጀት መሰረት ለመፍጠር ለፈጠራ ለፕሮፓጋንዳ በጣም የተካኑ ናቸው እነዚህ ሰዎች ማለት ነውና የኦነግን መንፈሳዊ ክንፍ የሚመሩ ብለው ይሰድቡ ነበር ይናገሩ ነበር እግጥ ነው እንደ ስድብ አናየው ኖርማሊ ማለት ነው እንደማንኛውም የፖለቲካ ቡድን እናየዋለን ማለት ለከ አብን ብሎ ብልጽግና ብሎ ኦነግ ብሎ ሌሎች የፖለቲካ ፓርቲ ተብሎ እንደሚቀመጡ እንደማንኛውም የፖለቲካ ፓርቲ እናየዋለንኛ አንነቅፍም በተለየ መልኩም አንደግፍም ይያልኩሽ ነው ግን እኛ ደግሞ የፖለቲካ አላማ ሳንይት ፖለቲከኞች ናቸው የሚሉን አካላት እንደመረቁን አድርገን አንረዳም እኛ ፖለቲካ አይደለም አላማችን ሃይማኖት ስለሆነ አለመኖራችንን ከዚህ ነገር ጋር በግልጽና በይፋ ልናስረዳቸው እንፈልጋለን ገና ይሄ ጥያቄ እኔ ልጆኝ ሃይ ስኩል ላይም ስናስተምር የኦነግ አባል ለምን መድረክ ላይ ቆሞ ያስተምራል ይሉ ነበር የኔን ጓደኞች በአፋን ኦሮሞ የሚያስተምሩት አካላት ማለት ነው ከድሮ ጀምሮ እንደው ማስተዋውሳለሁ በወቅቱ የደብሩ አስተዳዳሪ የነበሩ ቀሲስ አዲሱ የሚባሉ ልጆቼ ያሉ እኔ እኮ እዚህ ጋር እናንተን በፖለቲካ ሪዮት አለማችሁ አይደለም ማውቃችሁ በሃይማኖታችሁ ነው ይሄ ልጅ ስነ ምግባር ካለው የሚያስተምረው ነገር ካወቀና የዚህ ሃይማኖት ተከታይ ከሆነ ለምን አያስተምርም እናንተም እኮ ማን እንደምደግፉ እኮ ነው ያላቀም እኔ አይመለከተኝም ነው ያሉት ለዚህ በራሱ አሁን ምን መሰለሽ ኦኬ እኛ የፖለቲካ አላማ የለንም ግን ምንድነው ይሄ በሌላ አባባል የኦነግን የፖለቲካ ሪዮት የሚደግፉ አማኞችንም ማሸማቀቅ ነው በነገራችን ላይ ለኦነግ አባል ክርስትና አይፈቀድም የተባለ ይመስል ገብቶሻል ለአብን አባል ብቻ ክርስትና ይፈቀዳል የተባለ ይመስል ለባልደራስ አባል ብቻ ክርስትና ይፈቀዳል የተባለ ይመስል ግልጽ ነው ክርስትናው ለሁሉም ለየትኛው በየትኛው የፖለቲካ ፓርቲ አባል ውስጥ ያለ የኛን ሃይማኖት ቢከተል ደስ ይለናል እንሰብኳለን በፖለቲካ ሪዮቱ ምክንያት አይለና አብን ብቻ ነው የሚያስፈልገው የክርስትናው ስብከት አይለ እነዚህ ለኦነጎች አያስፈልግም የሚባል ነገር የለም ያስፈልጋቸዋል እንዲሰበኩ እንዲማሩ ቃል እግዚአብሔርን እንዲያገኙ የቤተ ክርስቲያን ልጆች እንዲሆኑ እንዲያገለግሉ በንስሐ እንዲመለሱ እንፈልጋለን ወንጌሉ የሁሉም ወንጌሉ የፈሪሳውያኑ ብቻ አይደለም የቀራጮቹም የሁሉም አካላት የሁሉም ወገን የአይሁድ ብቻ አይደለም የሮማ ኢምፓየርንም የሚያቀነቅኑ አካላት ጉዳይ ነው ይሄ አነጋገር የዚርዮት ዓለም የሚከተሉ ሰዎችንም በስውር ለማሸማቀቅ የተዘጋጀ ነው የሚመስለው የሚገር አየሽ ምን አይነት ፖለቲካዊ ፍላጎት እንዳለውም ጭምር በዚያ አጋጣሚ ትረጅልኛለሽ ማለት ነው እንጂ እኛ ከኦነግ ጋር ምንም ግንኙነት የለንም ምንም የለንም የዛ አይነት ጥያቄ ማላቀረብንም ኦነግ የሚጠይቀውን ጥያቄ በጥያቄያችን ውስጥ የለም ያደረግነው ድርጊት እኮ እኛ የኦነግ ኮ ኤጲስቆጶሳትን ሹሙልን አላለም ምን አገባው ኤጲስቆጶሳትን በመሾም ውስጥና የማይመስል ነገር ነው ለማለት ፈልጌ ነው ይሄ ውጭ ሀገር የኦነግን ባንዲራ ይዘው ሰላማዊ ሰልፍ የወጡ አካላት አሉ ወዘተርፈ እኛ ባንዲራን መርጠላቸው በነገራችን ላይ ማለት ነው ነገር ግን አሁን እኛ ባንዲራችንን የኦነግ ባንዲራ ብናደርግ በዚህ ሰዓት ህግ ላይ የተቀመጠውን ባንዲራ ብንተው ያ ችግር ሊሆን ይችላል እነሱ አሉኮ የጃንሆይን ባንዲራም ያው ለበልቡ በደርግ ዘመን የተገረዘሰውን የጃንሆይን ባንዲራ የንጉሱን የአንበሳው ያለበትን እኮ በቤተክርስቲያን ውስጥ የሚያው ለበልቡ አሉኮ ኮኮቡን ከላዩ በማንሳት ህግ የማይፈቅደውን አረንጓዴ ቢጫ ቀይ ባንዲራ ኮብ የተክሲያን ውስጥ ኮም ያው ለበልቡ ወልቷል እኮ አሁን እኮ ኦፊሻል ያደረጉ ያሉት እኮ እሱን እኮ ነው በቤተክሲያን ውስጥ እሱ ላይ አርማዋን ጨመሩ ህግ ቤተክሲያን ላይ የተደነገገውን አርማ ማለት ነው ባክግራውንዱ ነጭ ነው ይላል ህግ ቤተክሲያን እነሱ ግን ባክግራውንዱን በጉልበት አረንጓዴ ቢጫ ቀይ ያደረጉ ይሄ ህግ ቤተክሲያን አልተሻረም አልተለወጠም ግን በጉልበታቸው ቤተክሲያን ባንዲራ ሁሉ ሳይኖራት ባንዲራ የለጠፉላት እነሱ አሉ እኮ እነዚህ ኮ ቤተክርስቲያን መድረክ አይደለም ይሄንን ያደረጉት በአደባባይ ላይ ነው በአደባባይ ላይ ደግሞ እኛ የሚመርጡትን የሚይዙትን ባንዲራን መርጠላቸው የራሳቸው ፍላጎት ነው የራሳቸው ምርጫ ነው ለማንም ባንዲራን መርጠለትም ለማንም የፖለቲካ ሪዮታን መርጠለትም ለማንም ይሄን አሰብ ይሄን አታሰብ ይሄን ምረጥ ይሄን አትምረጥ ልንለው አንችልም እኛ በነገራችን ላይ ማለት ነው ተግባብተናል ስለዚህ ከዚህ አንፃር አትደነግጠንም አይገርምንም የኦነግን ባንዲራ ያዙ ሰዎች እኛን መደገፋቸው ዋናው ጥያቄያቸው በአፋን ኦሮሞ ይገልገል ከሆነኛል ልናገለግል በጣም ዝግጁ ነን ቀደም እንዳልኩሽ የኦነግም ሆነ የብልጽግናም ሆነ የአብንም ሆነ የትኛውም አባላት የባልደራስም ሆነ ማንም ይምጣ የካፋውም ሆነ እኛ ማስተማርና መስበክ ይኖርብናል ሁሉንም አካላት ብዬ ነው ማስበው